ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ሁልጊዜ ስለ ግብርና የሚያወራ የግብርና ምርምር ውጤቶችን የሚያስተዋውቅ የግብርና ምርምር ተመራማሪዎችን የሚያስብ የሚያስተዋውስ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናልን ግብርና ላይ ትኩረትን ያደረጋችሁ እናንተ ብቻ ሰብስክራይብ አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያውን የበለጠ እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። ስለሆነም ዛሬም ያው ስለ ሰብል ነው የምናወራው፣ ስለ ግብርና ነው የምናወራው። ዛሬ ተራው ማሽላ ሆኗል። ስለ ማሽላ ትንሽ ነገር ላውራችሁ። ማሽላ ያው እንደሚታወቀው በቆላማ አካባቢ በጣም ሰፊ ኤሪያ ይዞ በተለይ ዝናብ እጥረት ላለባቸው አካባቢዎች ተመራጭ ሰብል ነው። ምክንያቱም ካለው ተፈጥሯዊ ባህሪ አኳያ ያለውን የድርቅ ሁኔታ ተቋቁሞ ምርት መስጠት የሚችልበት ሁኔታ ስላለ ማለት ነው። እና ዛሬ ስለ ማሽላ ትንሽ ነገር ልበላችሁ። ማሽላ ከአገዳና ብር ሰብሎች የሚመደብና 70% በሚሆነው በእርጥበት አጠር ቆላማ የሀገራችን ክፍሎች በአንደኛነት በሰፊው የሚበቅል ወይም የሚመረት ሰብል ነው ማሽላ። 70% የሚሆነው ደግሞ በደጋና በወይና ደጋ አካባቢ በተለይ በእርጥበት አዘል ዝቅተኛ አካባቢዎች ላይ የሚመረትበት ሁኔታ እንዳለ መረጃዎች ይገልጻሉ። በአገራችን ያው ለእንጀራ፣ ለባህላዊ መጠጦች፣ ለጠላ፣ ለአረቄና እንደዚሁም እንደ ቦርዴም እንደሚዘጋጅበት መረጃዎች ይገልጻሉ። ለእንስሳት መኖነት ያገለግላል ማሽላ። ለቤት መስሪያና ለአጥር ማጠሪያም እንደዚሁ ግልጋሎት የሚውልበት ሁኔታ እንዳለ መረጃዎች ይናገራሉ። በውጭው ዓለም ደግሞ ለኢንዱስትሪ ጥሬ ዕቃነትም እንደዚሁ የሚቀርብበት ሁኔታ እንዳለ መረጃዎች ይገልጻሉ። ማሽላ ያው በተለያዩ ንጥረ ነገሮች ይዘት ያለው ሰብል ሲሆን ፕሮቲን ይዟል። ካርቦሃይድሬት በሰፊው ከፍተኛ ቁጥር ያለው ወደ 73% ካርቦሃይድሬት ያለው እንደሆነ መረጃዎች ይናገራሉ። የስብም እንደዚሁ ክምችት አለው። የፕሮቲን እና የተለያዩ ንጥረ ነገሮችን የያዘ ነው ማሽላ ማለት ነው። እና በተለይ በምግብነት ያው ቅድም እንደጠቀስኩላችሁ በእንጀራ በቋሚነት እንደ ስቴብል ፉድ የሚባል ማለት ይቻላል ማሽላን። በተለይ ቆላማ አካባቢ ይሄ ሰሜን ምስራቅ አማራ አካባቢ ያለውን ከትግራይ፣ ኦሮሚያ፣ አማራ ክልል በአጠቃላይ ቆላማ አካባቢዎች በሰፊው እየለማና ለምግብነት በቀጥታ እየዋለ ያለ ሰብል ነው ማሽላ ማለት ነው። ካለውም ለምግብነት ከመፈለጉም የተነሳ በአብዛኛው ወደ ውጭ ኤክስፖርት የሚደረግም ሰብል አይደለም። ለሀገር ውስጥ ኮንሰፕሽን ብቻ እየዋለ ያለ ሰብል ነው ማሽላ። ማሽላ ከጠቅላላ የብርና አገዳ ሰብሎች ውስጥ የማሽላ ምርት ድርሻው ወደ 18.5%ን ምርት ድርሻ እንዳለው ነው። ይህም እንደዚሁ ደግሞ ሽፋኑም 18.5% ከአጠቃላይ ከሴሪያል ወይም ደግሞ ከብርና አገዳ ሰብሎች ይህን ያህል ቁጥር ሽፋን እንዳለው ምርት እንዳለው ነው መረጃ የሚናገረው። ሌላው በአገራችን በየዓመቱ ከሚታረሰው መሬት ወደ 1.9 ሚሊዮን ሄክታር የሚሆነው በማሽላ ሰብል እንደሚሸፈን ነው መረጃዎች የሚገልጹት። እንደዚሁ ደግሞ በዓመቱ ውስጥ አማካይ ምርቱ ደግሞ ወደ 5.1 ሚሊዮን ቶን ይደርሳል የሚል መረጃ አለ፣ በሴሴ መረጃ መሰረት ማለት ነው። ሌላው አገራዊ አማካኝ የምርት መጠኑ ስናይ ግን 27.26 ኩንታል ነው የሚለው ፐር ሄክታር። ይሄ ግን በዓለም አቀፍ ደረጃ ካለው እንትን አኳያ ሲታይ በጣም ዝቅተኛ ምርታማነት ነው ያለው። ነገር ግን ያው የተሻሻሉ ዝርያዎች ከተሻሻሉ የአመራረት ዘዴዎች ጋር በማቀናጀት በሄክታር እስከ 60 ኩንታል በተለይ እርጥበት አጠር አካባቢዎች 60 ኩንታል መስጠት የሚችሉ የተለያዩ ዝርያዎች ተለቀው ወደ አርሶ አደሩ እየገቡ ነው። እንደዚሁም ደግሞ የእርጥበት ችግር ከሌለባቸው አካባቢዎች ደግሞ እስከ 70 ኩንታል ድረስ ምርት መስጠት የሚችሉ የተለያዩ ከምርምር የወጡ ዝርያዎች እንደዚሁ ለአርሶ አደሩ እየቀረቡ ያሉበት ሁኔታ እንደሆነ መረጃው ይናገራል። በኦሮሚያ በአማራና በትግራይ ሶስት ዋና ዋና የማሽላ አምራች ክልሎች ናቸው። ከሀገሪቷ ከጠቅላላው በሀገራችን በማሽላ ከሚሸፈነው መሬት ውስጥ 86.4%ን
እነዚህ ሶስቱ ክልሎች ላይ ነው ሽፋኑ ያለው። ወደ 89% ደግሞ ያው ምርቱ የሚመረተው ምርት ከአጠቃላይ 89%ቱ ከነዚህ ሶስቱ ማሽላብቃይ አካባቢዎች የሚሰበሰብ እንደሆነ አትላስ ኦፍ ሶርገም 2009 ባወጣው እንትን መረጃ ይናገራል ማለት ነው። ሌላ እንግዲህ ስለማሽላ ይሄንን ካልኩኝ ለየት ያለ ባህሪ ያለው ማሽላ ከሌሎች ሰብሎች በተለይ ድርቅ የሚበዛባቸው አካባቢዎች ተስማሚ የሆነበትን ማለት ነው። ቀደም እንዳልኳችሁ በተለይ ይሄ በትግራይ በአማራና በኦሮሚያ ይሄ ድርቅ የሚበዛባቸው አካባቢዎች ተመራጭ ሰብል ነው ማሽላ። ይሄ የሆነበት ደግሞ ተፈጥሯዊ ባህሪ ያለው እና እሱን ደግሞ ትንሽ ንገራችሁ። የማሽላ ድርቅን የመቋቋም ባህሪ አንዱ ምንድነው? ማሽላ ከሌሎች ሰብሎች ጋር ሲነጻጸር ድርቅን የመቋቋም ባህሪ ስላለው በእርጥበት አጠር አካባቢዎች የምግብ ዋስትናን የበለጠ ለማረጋገጥ ትልቅ ተመራጭ የሆነ ሰብል ነው ማሽላ። ሌላው ስሮቹን በረጅም ወደ ጥልቅ አፈር ውስጥ የማሳደግ እስከ 1.5 ሜትር ድረስ የማሳደግ ተፈጥሯዊ ባህሪ አለው። ይሄ ደግሞ ሲሆን ከስር ያለውን የሰረገውን ውሃ የመምጠጥና ወደ ላይ አምጥቶ የመጠቀም እንትን ተፈጥሯዊ ባህሪ አለው ማለት ነው። ይሄም አንዱ ድርቅን እንዲቋቋም የሚያደርግለት ባህሪው ነው። ሌላው ቅጠሉ ላይ እንደ ሰም መሳይ አንጸባራቂ ነገር ቅጠሉ ላይ አለ በተፈጥሮ ማለት ነው። ያ ምንድነው የሚሆነው? ውሃ እንትን በትነት ምክንያት ቅጠሉ ያለውን የሰብሉን እርጥበት በቅጠሉ አማካኝነት በትነት እንትን እንዳይል የማድረግ ብሎክ የማድረግ ማለት ነው። እና ይሄ አንዱ እንትን ነው ድርቅን እንዲቋቋም ነው። ሌላው በድርቅ ጊዜ እድገቱን ያቆማል ማሽላ። ይሄ በጣም ለየት የሚያደርግ እንትን ነው። ዶርማንት ኢን ፔሪድ ኦፍ ድራውት ይላል። እና በድርቅ ጊዜ ድርቅ በሚመጣበት ሰዓት እድገቱን ያቆምና ዝናብ ሞይስቸር በሚመጣበት ሰዓት እድገቱ እንደገና የሚያስቀጥልበት ሁኔታ አለ። እና ይሄም አንዱ የባህሪው ነው ድርቅን ለመቋቋም ማለት ነው። ሌላው ከሌሎች ጋር ሲነጻጸር ትንንሽ የቅጠል ስፋት ነው ያለው። ይሄም እንደዚሁ ትነትን እንዲቀንስ ያደርጋል። ከበቆሎ በተሻለ ሞቃትና ደረቃማ ወቅት ቅጠሎቹን ወደ ላይ የመታጠፍ መቻላቸው ይላል። ቅጠሉን የመሸብለል ነገር ይመጣል እንደዚህ በጣም ፀሐይ ሲበዛበት ሁኔታው ማለት ነው። እና ፀሐዩ እንትን ካለ በኋላ ቅጠሉን የመልቀቅ ነገር ይመጣል። እና ይህም አንዱ ድርቅን እንዲቋቋም የሚያደርግበት አንዱ ተፈጥሯዊ ባህሪው ነው። ሌላ ያው ማሽላ ከበቆሎ በሁለት እጅ ስሮች የሚያበቅል ሲሆን ይህም ብዙ አገዳና ቅጠል በማፍራት ከፍተኛ ምርት እንዲሰጥ ያደርጋል ይላል። ይሄ እንግዲህ ቀደም ያልኳችሁ ነው። በተለይ እርጥበትን ከስር የመምጠጥና የመጠቀም እንትንን የተሻለ እንደሆነ ነው መረጃዎች የሚገልጹት። ሌላ ማሽላ ከበቆሎ ጋር ሲነጻጸር አነስ ያለ ቅጠል ያለውና ዝቅተኛ የውሃትነት ማለትም ከ30-50% ከበቆሎ ያነሰ ውሃ የመጠቀም ነገሮች ይኖራል ማለት ነው። ይሄ ከትነት ጋር ተያይዞ ማለት ነው። እና ይሄም አንዱ እንትን ነው። እና እነዚህ እንግዲህ ምንድነው ተፈጥሯዊ ባህሪው ነው ድርቅን ለመቋቋም ከሚችልባቸው በርካታ ባህሪያቶች ውስጥ ጥቂቶችን የነገርኳችሁ። እንግዲህ ስለ ማሽላ ሲነሳ ስለ አረም በተለይ ደግሞ አቀንጭራ ይነሳል። ግን ከዛ በፊት ያው የማሽላ ተክል ገና ከጅምሩ በጣም በዝግታ የሚያድግ በመሆኑ ውሃን፣ የአፈርን ንጥረ ነገርና ብርሃንን ከአረም ጋር ለመሻማት አይችልም ወይም ደግሞ አቅም ያንሰዋል። ስለዚህ የአረም ቁጥጥር ስራ በጣም ወሳኝ ነው የሚሆነው እና ሰብሉ በተለይ በመጀመሪያው የእድገት ደረጃ ላይ እያለ ትልቅ ትኩረት ይፈልጋል አረምን ከመቆጣጠር አኳያ። የማሽላ ሰብል ያው ቡቃያ የማሽላ ሰብል ቡቃያ ከአረም ነፃ ሆኖ ካላደገ በማሽላ ሰብል ላይ ከ30% በላይ ምርት ቅነሳ ያስከትላል ማለት ነው። ስለዚህ አረም ላይ ትኩረት ይፈልጋል ማለት ነው። በዚህም መሰረት የመጀመሪያው አረም ተክሉ ከበቀለ ከ18-20 ቀናት ውስጥ፣ ሁለተኛው ደግሞ ተክሉ ከበቀለ ከ35-40 ቀናት ውስጥ ቢከናወን የተሻለ ነገር ነው ይላል መረጃው። እንግዲህ ማሽላ አረም ይሄን ከአረም ከሌሎች አረም ጋር አያይዤ ነው ይሄን ያነገርኳችሁ። ሌላው የተቀጽል አለም ጋር ነው፣ በተለይ ደግሞ ይሄ ከአቀንጭራ ጋር ማለት ነው። በአገራችን ያው በማሽላ ላይ ከፍተኛ ጉዳት በማድረስ የሚታወቅ ነው አቀንጭራ አረም። ስትራይጋ ሄርሞንቲካ እና ስትራይጋ አሲስታካ የሚባሉ እንትኖች አሉ፣ ዝርያዎች አሉ። ሳይንቲፊክ ኔማቸው ነው ከስትራይጋ። ይሄ ተቀጽላ አረም ነው። በማሽላ በበቆሎ በጤፍና በሌሎችም ሰብሎች ላይ ጥገኛ ሆኖ
ሰብሉን የመምጠጥ ባህሪ ያለውና በዛም የምርት ሁኔታ የሚቀንስበት ሁኔታ አለ። ይሄም አውስትራሊያና ማሽላ በተለይ የተራቆተ መሬት ላይ ውሃ የማይዝ በጣም ፈርታይል ያልሆነ መሬት ላይ ብትሄዱ ማሽላና አውስትራሊያ አይነጣጠሉ እና ይሄ አንዱ ትልቅ እንት መነሳት የሚገባው ስለሆነ ብዬ ነው ትንሽ ልበላችሁ። በየአመቱ በማሽላ ከሚሸፈነው ማሳ ግማሽ ያህሉን በአቀንጭራ በተባለ ጥገኛ አረም ይጠቃል ማሽላ ይላል መረጃው። በአሁኑ ሰዓትም የጥቃት አድማሱ ከጊዜ ወደ ጊዜ እየሰፋ የመጣበት ሁኔታ ነው ያለው። ሄርሞንቲካ ሐምራዊ ወይም ነጭ ቀለም ያለው አበባ ሲኖረው የሚራባውም በተሻጋሪ የዘር ስርጭት ነው ወይም ደግሞ በክሮስ ፖሊኔሽን እንደሚባዛ ነው የሚናገረው። ይህ ዝርያ ከማሽላ ውጪ ያው ዱር በቀል የሆኑ ሳሮችን፣ በቆሎን፣ ዳጉሳን፣ ጤፍን፣ ሩዝንና ሸንኮራ አገዳን ያጠቃል ይላል ይሄ አቀንጭራ አረም ማለት ነው። ስርጭቱን በከፍተኛ ደረጃ በሸክላማ አፈር ላይ የተስፋፋበት ሁኔታ እንዳለ መረጃው ይናገራል። በዚህ ጥገኛ አረም የተጠቃ የማሽላ ተክል ቁመቱ ያጥራል፣ ቅጠሉ ቢጫ ይሆናል፣ በመጨረሻም የመድረቅ ሁኔታ ይኖራል ማለት ነው። ሌላው አቀንጭራ ካለው የተፈጥሮ ባህሪ የተነሳ በአጭር ጊዜ ማስወገድ አስቸጋሪ ቢሆንም የሚከተሉትን ዘዴዎች ግን በቅንጅት መጠቀም የተሻለ ነገር መፍጠር ይቻላል። ከአቀንጭራ የጸዳ ንጹህ ዘር መጠቀም ያስፈልጋል። የአቀንጭራ ዘር በጣም ቀላልና በዘር ላይ መጣበቅ ስለሚችል በቀላሉ የሚሰራጭበት ሁኔታ ስላለ እሱን ጥንቃቄ ማድረግ ነው። የአቀንጭራ ጥቃት ከፍተኛ በሆነባቸው ማሳዎች ላይ ማሽላ፣ በቆሎ ወይም ዳጉሳን አለመዝራትና ሰብልን ማፈራረቅ ማለት ማሽላ አቀንጭራ በማያጠቃቸው ሰብሎች ያን መሬት በማፈራረቅ መቀነስ እንደሚቻል ነው መረጃው የሚናገረው። የአቀንጭራ ጥቃት አነስተኛ በሆነባቸው ማሳዎች ላይ የተፈጥሮ ወይም የሰው ሰራሽ ማዳበሪያ በመጠቀም የአፈሩን ለምነት በመጨመር አቀንጭራን መከላከል ይቻላል። አቀንጭራው ፍሬ ከማፍራቱ በፊት በማበብ ላይ እንዳለ በየጊዜው እየነቀሉ ማቃጠል፣ ይህም አንዴ ፍሬውን ሻተር ካደረገ አፈር ውስጥ ለረጅም ጊዜ መቆየት ስለሚችል ይሄ የሚስፋፋበት የሚቀጥልበት ወደ የሚቀጥለው ሲዝን የሚሻገርበት ሁኔታ ስለሚኖር ማለት ነው። ዘሩ በእርሻ መሳሪያዎች፣ በከብቶችና በሌሎች መንገዶች ወደ ሌላ ቦታ እንዳይዛመት እሱም ጥንቃቄ ያስፈልጋል። ይሄም አንዱ እንትን ነው። ሌላው አቀንጭራን የሚቋቋሙ ዝርያዎችን ከሌሎች ሰብሎች እንክብካቤ ዘዴዎች ጋር በማጣመር መጠቀም ነው። አሁን በርካታ ዝርያዎች አቀንጭራን ተቋቁመው ምርት መስጠት የሚችሉ የተለያዩ ዝርያዎች ተለቀዋል። እነ ጎብዬ፣ አብሽር የሚባሉ ብርሃን የሚባሉ በተለይ በስሪንቃ ግብርና ምርምር ማዕከል በርካታ የአቀንጭራ ተቋቋሚ ዝርያዎች የተለቀቁበት ሁኔታ አለ። እነሱን በመጠቀም ምርቱን ከፍ ማድረግ ይቻላል ይላል። ዛሬ እንግዲህ ስለ ማሽላ እንዲህ ልበላችሁ ብዬ ነው። ያው በርካታ ነገሮች አሉ። እንደው ጥቂት ባለው ሰዓት ጥቂት ነገር መረጃ ልስጣችሁ በሚል ነው ዛሬ በዚህ መልክ የመጣሁት። አወል ስሪንቃ ዩቱብ ቻናል እኒንና መሰል ነገሮችን ይዞ ይቀጥላል። የሚጠበቀው የእናንተ ሰብስክራይብ ማድረግ ነው። ኮሜንት ስጡ። እንደዚሁ የወደዳችሁትም ላይክ ካለ ላይክ በማድረግ ሼር በማድረግ ይህንን ቻናል እንዲጠናከር የበኩላችሁን አስተዋጽኦ አድርጉ። በተለይ የግብርና ሰዎች፣ የግብርና ምርምር፣ የግብርና ቢሮ፣ የግብርና ላይ የሚሰሩ ፕሮጀክት ሰዎች እናንተ ብቻ ሰብስክራይብ አድርጉ። የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ስሪንቃ ዩቱብ ቻናል ዛሬ በዚህ መልክ ነው የተመጣው። በቀጣይ በሌሎች ነገሮች በተለያዩ ፕሮግራሞች እንደዚሁ እስከምመጣ እስከዛው ድረስ አገራችንን ሰላም ያድርግልን። አገራችን ሁሉም ዜጋ ከዳር እስከ ዳር በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።